ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንደምናላችሁ። ይህ ቱካኤል ቲዩብ ነው። ዘውትር በየለቱ ወደ እናንተ የምናደርሳቸው አዝናኝና አስተማሪ ዝግጅቶቻችን ታዳሚ መሆን ትችሉ ዘንድ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን አንድ ጊዜ ብቻ በመጫን የቻናላችን ቤተሰብ ይሁኑ እያልን በዛሬው ዕለትም የካዛክስታን ከተማ ነዋሪዎች ታላቅ ኩራትና ተመስጦ ከሚያወሯቸው ታሪኮች አንዱ የሆነውን ፓውሎ ሴሎ ላይክ ዘ ፎሎዊንግ ሪቨር በተሰኘው መጽሐፉ የጻፈውን መሳጭ ታሪክ ይዤላችሁ መጥቻለሁ። ታሪኩን የማነብላችሁ እኔ ማዛ ነኝ። አብራችሁኝ ትቆዩ ዘንድ የአክብሮት ግብዣዬ ነው። በመካከለኛ ኢትዮጵያ ካዛክስታን አደን እጅግ ተወዳጅና የጥንቱን ስርዓት የተከተለ ነው። ቀበሮና መሰል ትናንሽ እንስሳትን ያድናሉ። አደኑን አስገራሚ የሚያደርገው ከአያት ወደ አባት ከአባት ወደ ልጅ ሲወርድ ሲዋረድ በመጣ ጥበብ እጅግ በሰለጠኑ ፈርጣማ ንቁና ብልጣብል ጭልፊቶች በመታገዝ የሚከናወን ነው። የጭልፊት ማሰልጠኛ ዘዴ ወይም ማሰለጣጥን ፋልክኖሪ ራሱን የቻለ ወፎቹን እንደማናገር ያለ ልዩ ጥበብን ይጠቀማል። ጭልፊት የሚያሰለጥኑ ሰዎች ፋልኮነር ከጥንት በተላለፈ ጥበብ ጭልፊቶችን አሰልጥነው ለአደን ይጠቀሙባቸዋል። ያዳኙ ጭልፊት ባለቤት በፈረስ ላይ ተቀምጦ የጭልፊቱ የሳሉ ጥፍሮች እንዳይጎዳው እጁ ላይ የቆዳ ጓንት በማድረግ ክንዱ ላይ የተቀመጠውን ጭልፊት መንቆር ላይ ያለን ልጓም መሰል ብረት ይፈታለትና ወደ በረዷማው ተራራ ይለቀዋል። ጭልፊቱ በሰማይ ከፍ ብሎ በመብረር ሰዎች የማያዩትን ስለሚያይ ለአደን እጅግ ተመራጭ ነው። ታዳኙን ባየ ጊዜ ከሰማይ ወደ ምድር ተምዘግዝጎና ተወርውሮ ታዳኙን እንስሳ በጥፍሮቹ ይዞ አሳዳሪው እስኪመጣ ድረስ ይጠባበቃል። አሳዳሪው ሲመጣም ግዳዩን ያስረክባል። ወደ ታላቁና የሞንጎል ሀያሉ ንጉሥ የነበረው ካንጊስ ካህና ተወዳጅ ጭልፊቱ አስገራሚ ታሪክ በምናብ እንሄዳለን። አንድ ጠዋት የሞንጎል ተዋጊ አርበኞችና ሹማምንትን አስከትሎ ካንጊስ ካህን ለአደን ይወጣል። አጃቢዎቹ ሁሉ ጋሻ ጦርና ጎራዴ ቢይዙም ካህን ግን በክንዱ ላይ ከየትኛውም ወስፈንጥር ፍላጻና ቀስት ይልቅ አስተማማኙን የተሻለውን ተወዳጁንና ሰዎች ሊያዩት የማይችሉትን ሁሉ የሚያየውን ጭልፊቱን ብቻ ይዟል። ምንም እንኳ አጀቡ በጋለ ስሜት በጉጉት አደኑን ቢጀምሩም ብዙ ደክመው አደኑ ስላልቀናቸው ምንም ታዳኝ ማግኘት አልቻሉም። በሁኔታው ብስጭትና ቅሬታ የተሰማው ካንጊስ ካህን ተስፋ መቁረጡ ሽንፈት ነውና አጃቢዎቹ እንዳያውቁበት በማሰብ ማንም እንዳይከተለው ትዕዛዝ ሰጥቶ ብቻውን ወታደሮቹ ወደ ሰፈሩበት የጦር ካምፕ ጉዞ ጀመረ። ከኋላው የተዋቸው አጃቢዎቹ ጫካ ውስጥ ከሚጠበቀው በላይ ብዙ በመቆየታቸው ምክንያት ታላቁ ካህን ተስፋ አስቆራጭና አሳዛኝ በሆነ ሁኔታ ተዳከመ። በውሃ ጥምም ተሰቃየ። በበጋው አደገኛ ሙቀት ምክንያት የሚጠጣው ውሃ ሊኖራቸው ወንዞቹ፣ ኩሬዎቹና ምንጮቹ ሁሉ ክው ብለው ደርቀዋል። ታምር በሚያስብል ገጠመኝ ከፊት ለፊቱ ከድንጋይ መካከል ወደ ታች የሚፈስ ውሃ ካንጊስ ካህን ይመለከታል። ክንዱ ላይ ያለችውን ተወዳጅ ጭልፊት ታላቆ በጥድፊያ ሁሌም በሚይዘው ብራማ የውሃ መጠጫ ኮዳ ውሃውን መቅዳት ጀመረ። በውሃው ማነስ ምክንያት ኮዳው ቶሎ ባይሞላም የደረቀው ጉሮሮና ከንፈሩ ግን በቂ ነው ብለው ያሰበው ካንጊስ ካህን ከኮዳው ሊጠጣ ወደ አፉ ሲያስጠጋ ጭልፊቱ በሮ ከካንጊስ እጅ ላይ ኮዳውን በክንፉ መጥቶ ወደ መሬት አስጣለው። ካንጊስ ካህን ቢበሽቅ ቢናደድም ጭልፊቱ ተወዳጁና ተመራጩ ነው፣ አይጨክንበትም። በዚያ ላይ ብስጭቱን ትቶ የውሃ ጥማቱን ማስታገስ ነበረበት።
ኮዳውን ከወደቀበት በማንሳት አቧራውን አራክፎ በድጋሚ ውሃ መሙላት ጀመረ። ቀርፋፋ ውሃ እንደምንም በግማሽ ቢሞላም ያጭልፊት ኮዳውን በመምታት በመከራ የተቀዳውን ውሃ ደፋው። ካንጊስ ካህን ጭልፊቱን ቢወደውም ቢያደንቀውም አሁን ግን በማንኛውም ሁኔታ ጭልፊቱ ያደረገ ያለውን ክብረነክ ድርጊት መታገስና ማለፍ አልቻለም። በዚያ ላይ ምናልባት አንድ የሆነ ሰው ከርቀት የወፉን ድርጊት ተመልክቶ በኋላ ለሚያከብሩት አርበኞቹ፣ ተዋጊዎቹና አጃቢዎቹ ታላቁ ተዋጊና ተፈሪው ካንጊስ ካህን አንዲት ተራ ጭልፊት ወፍ እንኳ ማላመድ ተስኖታል ብሎ ቢያወራበት አሳፋሪ ውርደት ነው። ስለዚህ በአንድ እጁ የጎራዴውን እጀታ በሌላኛው እጁ ደግሞ የውሃ ኮዳውን አንስቶ ይቀዳበት ጀመር። አንድ አይኑ ጭልፊቱን፣ ሌላኛው አይኑ ደግሞ ወደ ኮዳው የሚወርደውን ውሃ ወራጅ ውሃ በጉጉት እየተመለከተ የቀዳው ውሃ ለመጠጣት በቂ ሲሆን ያ ጭልፊት ወደ ካንጊስ ካህን ኮዳውን ሊያስጥለው እንደገና በሮ መጣ። በዚህ ጊዜ ካንጊስ ካህን ጎራዴውን ከሰገባው በፍጥነት መዞ የጭልፊቱን ደረት ወግቶና በስቶ ስለቱን ሰመጠጠበት። ወዲያውኑ ጭልፊቱ በሞት አሸለበ። ምን ያደርጋል? ውሃው አሁንም በዚህ ግብግብ መደፋቱ ብቻ ሳይሆን ከሚወጣበት ቋጥኝ ድንጋይ መካከል መፍሰሱን ትቶ ክው ብሎ ደርቋል። ካህን የሚጠጣ ባይሆን እንኳ ጠብታ ውሃ ፍለጋ የድንጋዩ ቋጥኝ አናት ላይ ለመውጣት ተያያዘ። ከቋጥኙ አናት ላይም ደረሰ። ነገር ግን ምንም ምንጭ ሳይሆን የረጋ ውሃ የተጠራቀመ ኩሬ ሆኖ አገኘው። ከኩሬው መካከል ያየው ነገር የታላቁን ካህን ልብ ያስደነገጠ ነበር። በኩሬው ውሃ መካከል ተጋድሞ የሞተ በመላው ሞንጎላውያን በመርዛማነቱና አደገኛነቱ የታወቀ እባብ ነበር የተመለከተው። ያን ውሃ ካንጊስ ካህን መጠጣት አይደለም ቀምሶት ቢሆን እንኳን ወዲያውኑ ነፍሱ ከስጋው ትለይ ነበረ። ካህን የጭልፊቱን በድን በእጆቹ ይዞና አቅፎ ወደ ጦር ሰፈሩ በሐዘን በድካምና በትካዜ ተመለሰ። ካንጊስ ካህን ከሞት ለታደገው ጭልፊት በወርቅ የተሰራ መታሰቢያ እንዲዘጋጅለትና በክንፎቹ ግራና ቀኝ ላይ ጽሑፍ እንዲጻፍበት ጥብቅ ትዕዛዝ አስተላለፈ። በጭልፊቱ ሐውልት አንድ ክንፍ ላይ "Even when a friend does something do you not like, he continues to be your friend." ወዳጅህ አንተን የማያስደስት ድርጊት ቢፈጽም እንኳ ወዳጅነቱ ይቀጥላል። በሌላኛው የጭልፊቱ ሐውልት ክንፍ ላይ "Any action committed in anger is an action doomed to failure." በተቆጣ ጊዜ የምትወስነው ውሳኔ የመጨረሻው የውድቀት ጅማሬ ናት የሚል መልእክት ተጻፈበት። ካህንም ተወዳጇ ጭልፊት ታላቅ የህይወት ትምህርትና መመሪያ አስተምረው አለፈች። ውድ አድማጭ ተመልካቾቻችን፣ በታሪኩ እኔም እናንተም አብረን ተመስጠን ነበረ። ይህን ታሪክ ተርጉማ ያዘጋጀልን ቱካ ማቴዎስ፣ ነጽሩ ወዘሰና ያጽሙ። ከቀሪ የቻናላችን ፕሮግራሞች ጋር አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ እኔ መዓዛ ተገኝ ከወዲሁ ሰናበታችኋለሁ። ስለነበረን መልካም ቆይታ እጅግ አድርጌ አመሰግናለሁ። ቸር ሰንብቱ። ቱካ ኤልቲዩብ